ሰላም ጠና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው ዝግጅታችን በምዕራብ ጎንደር ዞን መንገደኞችን በማገት በመቶ ሺህ ብሮች የሚጠይቁ ሽፍቶችን በተመለከተ የምናደርሳቸው ዘገባ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉን። ሸገር ኢንፎ ከሳምንት በፊት የምዕራብ ጎንደር ዞን መንግስት ኮሚኒኬሽን ቢሮ የዞኑ የህዝብና ሰላምና ደህንነት መምሪያ ምክትል ኃላፊ አቶ አረጋ አዛናውን ጠቅሶ በአካባቢው እገታ መፈጸሙን አስታውቆ ነበር። በቀን 16/06/2013 ዓ.ም ተመረተ ከጧቱ 2 ሰዓት አካባቢ ከሽፋን ወደ ገንዳውሃ ሲጓዝ የነበረ ኤፍኤስአር ተሽከርካሪ በመተማ ወረዳ በለምለም ተራራና ጉባ ቀበሌዎች አዋሳኝ ቦታ ሽፍቶች የዝርፊያና የእገታ ወንጀል መፈጸማቸው ተነግሯል። አጋቾቹም አንድ የፖሊስ አባል ገድለው ግለሰቦችን አግተው በመቶ ሺህ ብሮች እየጠየቁ ነው፣ በርካታ ንብረትም ዘርፈዋል ሲል አስታውቆ ነበር። ቢቢሲ በወቅቱ ታግተው ከነበሩ ግለሰቦች መካከል 3ቱን አግኝቼ አነጋገርኳቸው ብሎ ዘግቦ ነበር። አንደኛው ሰው እያገላበጡ እንደ ገብስ ወቁኝ ሲሉ ይናገራሉ። ከአራቱ ታጋቾች አንዱ የሆነው መለሴን ያለም መረጃ ስላላቸው እኔ ባልሄድ እነሱም አይያዙም ነበር ሲል የነበረውን ሁኔታ ማስረዳት ይጀምራል። አጋቾቹ ሰኞ ይመጣል የሚል መረጃ እንደነበራቸውና ሰኞ ሲቀር ማክሰኞ እንደጠበቁት ይገለጻል። ከፊት ለፊታቸው ሲሄዱ የነበሩ 6 መኪኖችን አልፈው እነሱን ማስቆማቸውንም መረጃ አላቸው ብሎ እንዲደመድምም ምክንያት ሆኖታል። ጠንካራ መረጃ እዚህ አላቸው ይላል ሽፋን ከተማ ላይ ማለት ነው። ከቤቴ ስወጣም የሚከታተለኝ አለ። ሹፌሩን አስወረደው ካበቁ በኋላ ከሴቶች በስተጀርባ ሲፈትሽ ሲያጣኝ ወረደም። ሁለተኛ ጊዜም ሲያጣኝ በስልክ ጠይቆ ነው መጋረጃውን መንጥቆ እየወሰደኝ ሲል ይናገራል። ተቀጥሮ እንደሚሰራ በተደጋጋሚ ቢነግራቸውም ነጋዴ መሆኑንና ለዚህ መረጃ እንዳላቸው በመግለጽ ደጋግመው ገርፈውታል። ሹፌሩም ተገርፏል። ግን ልዩነት አለው። ግርፋታቸው ብዙ አይደለም። እንደኔ ጠነከረ ግርፋት ማንኛውም ሰው ላይ አላደረጉም። ነጋዴ ነው ብር አለው በሚል ብዙ ገርፈውኛል ሲል ይናገራል። በሰደፍም መተውኛል። እንደገናም ሌዛ የሚባል እንጨት አለ፣ ያንን ቆርጠው በቁም እያገላበጡ ወቁኝ። እንደ ገብስና እንደ ኑግ ነበር ያሹኝ። ስላንተ የተለየ መረጃ እየሰማን ነው። መረጃህ ነጋዴ እንደሆንክና ገንዘብ እንዳለህ ነው የሚነግረን። አንተ ግና ምንም የለኝም ብለ ትደብቃለህ። እኔ ተቀጥሬ እየሰራው ነው ትለናለህ። የሚነግረን መረጃ ንብረቱ ያንተ ነው እንጂ ተቀጥረህ በውክልና እየሰራህ እንዳይደለ የሚገልጽ ነው በሚል ነበር የገረፉኝ ይላል። ከመኪና ካስወረዷቸው በኋላ ገንዘብ፣ ስልክ፣ ቀለበትና የአንገት ማተብ ጭምር ወስደውበታል። ሽርጤንም የሰው ነው ብዬ ነው ያስቀረሁት። በሙሉ እየቀረ ነገር የለም። ሁሉ ነገሬንም ዘርፈውኛል ሲል ይናገራል። መኪናው ላይ ተጭኖ የነበረው የጓደኛው አኩሪ አተርም ነበረ። እህሉንም ምንም አላደረጉትም። በመረጃ የኔን መሄድ ነው እንጂ የሚፈልጉት ከእህሉ አንዳችም ጉዳይ አልነበራቸውም። ከዚህ ከተማ ያለው መረጃ እኔ ባለሀብት መሆኔን፣ ብር ያለው እሱ ነው በማለት ይነግራቸው ነበር ሲልም ያስረዳል። በሌላ መኪና ውስጥ የነበረ የጸጥታ አባል ከቦታው ደርሶ ከአጋቾቹ ጋር በተደረገ የተኩስ ልውውጥ የአንድ አጋች ሕይወት ሲያልፍ የጸጥታ አባሉም ሕይወት በዛው ተኩስ ልውውጥ ጊዜ ሊያልፍ ችሏል። ቢቢሲ እንደሚለው ከሆነ መለስን ለማናገር በመጀመሪያው ቀን ያደረግኩት ሙከራ ግርፊያው ባሳደረበት እመም ምክንያት ሊሳካልኝ አልቻለም ሲል ዘግቧል። በሁለተኛው ቀን ቃለ መጠይቁ ሲያደርግ በተደጋጋሚ ህመሙን ቻል አድርጎ መረጃውን ለመስጠት ካለው ፍላጎት የተነሳ እንደምንም ብሎ መረጃውን ሊሰጥ ችሏል። ትከሻውና ኩላሊቱ አካባቢ በደረሰበት ምት በሚሰማው ህመም ምክንያት በሆዱ እንደሚተኛም ተናግሯል። ከአጋቾቹ ጋር ያሳለፉትን 4 ቀናት ማደሪያ የለንም፣ መንገድ ነው የምናድረው፣ ቀን ምሽግ ነው የምንውለው፣ አለ አይደለም ዋሻ ውስጥ አይነት ነገር ነበረ የሚያውሉን ሲል ያስታውሳል። ለእነሱ ለምለም እንጀራ ይመጣላቸዋል፣ ለእኛ የሰርግ ኮሾሮም
ወይም የእንጀራ ድርቆሽ ማለት ነው በኩባያ ይሰጡናል። በቀን አንድ ጊዜ አንድ ኩባያ ለአራት ይሰጡናል። እሷኑ ተቀምሰን ውለን እናድራለን። እንደመለስ ከሆነ አጋቾቹ ያሉበት ቦታ እንደማይታወቅ ሱዳን ድንበር አካባቢ መሆናቸውን በመጥቀስ ለቤተሰቦቻቸው ሲነግሩ ነበርም። ቤተሰቦቹ እንዲለቀቅ ከፈለጉ ከ450 ሺህ እስከ 500 ሺህ ብር ድረስ እንዲከፍሉም ተጠይቀዋል። ቤተሰቦቹ ጉዳዩን ለጋካላት ለማሳወቅ ሲንቀሳቀሱም አጋቾቹ መረጃው ይደርሳቸው ስለነበር እየገረፉ ቤተሰቦቹ አርፈው እንዲቀመጡ እንዲነግራቸው አድርገዋል። ወደ ፖሊስና ወደ ህግ አካል እየሄዱ ነው ተመለሱ በላቸው። ለምንድን ነው የሚሄዱት? ምን ሊያመጡ ነው? አሁን እጃችን ላይ ነህ። ምን ሊያድርጉ አስበው ነው? ከህግ አካልም መረጃለን። ከመከላከያ እስከ ፖሊስ ድረስ ምን ሊያድርጉ እንደሚያስቡ ይደርሰናል አሉኝ ይላል። ከዛም ተመለሱ፣ እኔን እኮ ሊገድሉኝ ነው፣ ሰከንድም አልቀራቸውም እያልኩ ወንድሜን እያወራሁትም ይደበድቡኝ ነበር ሲል ይናገራል። ቤተሰቦቹ ያላቸውን ሰብስበውና ተበድረው 410 ሺህ ብር ከፍለው እንዲለቀቅም አድርገውታል። ቤተሰብም ተጨናንቆ ነበር፣ እንገለዋለን እያሉ ስለነበር ትልቅ ጭንቀት ውስጥ ገብተው ነበር ይላል። ገንዘቡን ለማሰባሰብ ለስራ የሚጠቀምባቸውን እንደ ሚዛን ያሉ ቁሳቁሶችን ጨምሮ መጋዘን ውስጥ ያለውን ንብረት ለመሸጥም መገደዱን ይናገራል። ከደልጊ እስከ ባህር ዳር ድረስ ያሉ ጓዶቼ ያቅማቸውን አዋጥተው ስለረዱኝ ነው የተጠየቀውን ገንዘብ ለመክፈል የቻልኩት ሲል ይናገራል። አሁን ምንም ተስፋ የለኝም የሚለው መለስ ምንም የማስበው ነገር የለም፣ አንደኛ ህይወቴን አጥቻለሁ፣ ሁለተኛ ሰርቼ አገኛለሁ የሚል ዓላማ እስከሌለኝ ድረስ በህይወት ካለው ተቀጥሬም ቢሆን እሰራለሁ። ጓደኞችም ካላቸው ይረዱኛል፣ ከሌላቸውም ተቀጥሮ መኖር ነው ውሳኔ ሲል ተስፋ በቆረጠ ስሜት ይናገራል። መንግስት ለጉዳዩ ትኩረት መስጠት ይገባዋልም ይላል። ነገ ተቀጥሬም አንዱ ስራ ቢያዘኝ እንዲሁ ታግቼ ህይወቴን መገበር እንጂ ለውጥ የለም። መንግስት ለሌሎችም ለህብረተሰቡም ለውጥ ቢያመጣ ጥሩ ነው ሲል ፍላጎቱ አስታውቋል። መለስ ከደረሰበት ጉዳት ለማገገምም ህክምናውን በመከታተል ላይ እንደሚገኝም ገልጿል። ሌላው ከመለስ የኔ ዓለም ጋር የነበሩት ሌሎች ሁለት ታጋቾችም ተመሳሳይ ምስክርነታቸውን ሰጥተዋል። ሁለቱም ታጋቾች ለደህንነታቸው በመስጋት ስማቸውን እንዳይጠቀስ ጠይቀዋል። ከታጋቾች መካከል አንዱ የሆነው ግለሰብ አግተው ይዘዋቸው የሄዷቸውን ሰዎች እንደማያውቋቸው ይናገራሉ። ማክሰኞ ጭነት ጭነን ከሽንፋ ወደ ገንዳ ውሃ ስንሄድ ነው የያዙን፣ ሁሉም የጦር መሳሪያ ይዘዋል ይላል ይህ ስሙ እንዳይጠቀስ የፈለገ ግለሰብ። ሌላኛው ግለሰብ ደግሞ በተለምዶ ኤፍኤስአር ተብሎ በሚጠራው መኪናቸው ላይ ከተጫነው አኩሪ አተር በተጨማሪም ሁለት ሴቶችና አራት ወንዶች በድምሩም አራት ሰዎች ተጭነው እንደነበርም ተናግሯል። ከሽንፋ ወደ ገንዳ ውሃ እየሄዱ ሳለም 11 የጦር መሳሪያዎች የታጠቁ ሰዎች እንዳስቆሟቸውም ያስታውሳሉ። በአጋጣሚ ፖሊስ የጫነ መኪና ደርሶ ተኩስ መክፈቱንም አስረድተዋል። በተኩሱ ልውውጥ ወቅትም ከአጋቾቹ ወገን አንድ እንዲሁም ደግሞ ከፖሊስ አባል አንዱ ተገደለ። ሁለቱን ሴቶች ያላቸውን ቀምተው ከመኪናው ጋር ትተዋቸው ሲሄዱ ወንዶችን ግን ወሰዷቸው ሲል ይናገራል። አጋቾቹ የወሰዷቸው ሰዎች ከመኪናው አሽከርካሪ ከነረዳቱ አኩሪ አተር የጫነው ግለሰብና ሌላ መንገደኛ መሆናቸውንም ግለሰቦቹ አስረድተዋል። ከአጋቾቹ ጋር አራት ቀናት አብረው መቆየታቸውን የሚናገሩት ግለሰቦቹ መኪናው ላይ ምንም ጉዳት አለማድረሳቸውንም ይናገራሉ። ብር አምጡ፣ ብር ካላመጣችሁ እንገላችኋለን እያሉን ያቆዩን ሲል የተናገረው አንደኛው ግለሰብ እነሱ እየተደበደቡ ጓደኞቻቸው ደግሞ ብር እያዋጡና ከሰዎች እየለመኑ ቀናትን አሳለፉም። በመጨረሻም ብር ተከፍሎ ወጣን። ለእኔ በመቶ ሺህ የሚቆጠር ብር ነው የተከፈለው። ብሩ በአካል ተኪዶ ነው እየተሰጣቸው፣ ሲከፈላቸው ሂዱ አሉን ይላል። ገንዘቡ ተከፍሎ ከተለቀቅን በኋላ ጥለውት የሄዱትን መኪና እዚያው እንዳገኙት ገልጾ አጋቾቹ ብር ብቻ ነው የሚፈልጉት፣ ብር ነው የሚሉት ሲል ይገልጻል። ህዝቡ አዋጥቶና ለምኖ ነው ገንዘቡን እየከፈለልኝ። ብሩን ስንከፍል ሁላችንንም አንድ ላይ ለቀቁን። አምስቶቹ አጋቾች ብሩን ሄደው ሲቀበሉ ቀሪዎቹን ይዘውን ደበቅ ያለ ቦታ ቆዩ ሲል ይናገራል። ገንዘቡን መቀበላቸውን ሲያረጋግጡ ደግሞ በስልክ ተነጋግረው ለቀቁን፣ መንደር አካባቢ ነበር እንድንሄድ የፈቀዱልን ሲል ሌላኛው ስሙ እንዳይገለጽ የፈለገው ታጋች ይናገራል። ከእገታው እንዲለቀቁ ታዲያ መንግስት ምንም አላደረገላችሁም ወይ ተብለው ሲጠየቁም የምዕራብ ጎንደር ዞን ዋና አስተዳዳሪ የሆኑት አቶ ደሳለኝ ጣሰው እገታው በተፈጸመበት ወቅት የጸጥታ መዋቅር ደርሶም አንድ የፖሊስ አባል መገደሉን
አረጋግጧል። ከአጋቾችም አንድ ሰው ሞቷል ሲሉም ያክላሉ። አጋቾች በቁጥር ከ10 በላይ መሆናቸውን ጠቅሰው ሰዎችን ከእገታው ለማስቀረት አለመቻላቸውንም አስታውቀዋል። ሰዎችን ከእገታው ለማስለቀቅ ስምሪት ከመደረጉም በላይ ከዚሁ ጋር በተያያዘ 2 ሰዎች በጥርጣሬ በቁጥጥር ስር ውለዋል ሲሉም ተናግሯል። የተለያዩ ፍላጎት ያላቸው አካላት ይህንን ሊያደርጉ እንደሚችሉ ይታወቃል። እገታ አዲስ ነገር አይደለም። አልፎ አልፎ በወርም በሁለት ወርም የጸረ ህዝብ አመለካከት ያላቸው ያግታሉ፣ ህይወትም ያጠፋሉ። ኮራት በኋላ ይሄ ተፈጥሯል ሲሉ ይናገራሉ። በርግጥ መፈጠር አልነበረበትም፣ አሳዛኝ ነው ሲሉም በአካባቢው ያለውን ሁኔታ ገልጸዋል። የገታው አላማ አንደኛው ግጭትና በጥብጥ ለመፍጠርና ሁለተኛው ደግሞ ሳይሰሩ ለመበልጸግ ስለሚፈልጉ ነው። መንግዜም ብር ስጡን ነበር የሚሉት ሲሉም ይናገራሉ። ህይወቱ ካለፈው ሰው በተገኘው መረጃ መሰረት እገታው የተፈጸመው ከአካባቢያቸው ውጪ በመጡ ሰዎች መሆኑን ሊታወቅ ይችላል። ድሮም የባዳ ተልኮ ነው፣ አሁንም የሚታየው ያ ነው። ይህ እንዳይሆን እየሰራን እንገኛለን፣ እርምጃም እንወስዳለን ሲሉ አቶ ደሳለኝ ይናገራሉ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን አመሰግናለን። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉን። ሸገር ኢንፎ